يدرق غزي بعمر رضي الله عنه يخلفانه زمنه تلك قوس تفطرو نبره بحجاز مدر تلك رحاب تكسته بدل 60 شيخ يمتقو يا عربيا سوجم بغزيو የሙስሊሞች ዋና ከተማ ወደ ሆነችው መዲና ሸሹ። በከተማው የምግብ እጥረት ተከሰተ። ምንጮች ደረቁ። ኩሬዎች እልል ብለው ጠፉ። የዱር አራዊቶች ከመራባቸው የተነሳ ወደ ሰዎች መኖሪያ አካባቢዎች ተለወጠ። ማንም አይሰቅም፣ አይጫወትም። በቤቱ ውስጥ ማያወጋም ነበር። ዑመር ረዲየላሁ ዐንሁ ጀመር በእጅጉ ከሱ ተቋቋሩ። ዑመር በተደጋጋሚ ብዙዎች ባሉበት ከረሃብ የተነሳ ሆዳቸው ይጮህ ነበር። እርሳቸውም ለሆዳቸው በትጮህም ባትጮህም ይህ ችግር እስኪቃለል ድረስ ምንም አታገኙ ይሉት ነበረ። ቅቤ ነገር ቢያገኙ እንኳን ላለመብላት ማሉ። ሐሳብና ጭንቀታቸው ስለ ሕዝባቸው ብቻ ነበር። ምናለ እናቴ ባልወለደችኝ ምናለ ህይወትን ባላውቅ ኖሮ ስንት ልጆች በእጄ ሞቱ ብለው ራሳቸውን ሲወቅሱ ይደመጡ ነበር። አስለም ረዲየላሁ ዐንሁ እንዳለውና ብዙዎችም እንደመሰከሩት አላህ ሱብሃነሁ ወተዓላ የዚያን ዘመንን ረሃብ ባያስወግድ ኖሮ ዑመር ረዲየላሁ ዐንሁ በሙስሊሞቹ ጉዳይ ብዙ ከመሰባቸውና ከመጨነቃቸው የተነሳ በሞቱ ነበር ይላል። በሙስሊሞች ቤት የሚላስ የሚቀመስ ሳይኖር ይህ ቀውስ ቀንና ለሊት በማከታተል ለዘጠኝ ወራት ዘለቀ። በሌላ በኩል ይህን ሁኔታ ለመቀልበስ ዑመር ረዲየላሁ ዐንሁ የተቻላቸውን ያክል የጣሩ ሲሆን ከወሰዷቸው እርምጃዎች መካከል አንደኛ ሰዎች በሶላት በዱዓና ወደ አላህ በመመለሱ ጉዳይ እንዲበረቱ አሳስበዋል። ኢብኑ ሰዓድ ጠበቃት በተሰኘው መጽሐፋቸው ውስጥ እንዳሰፈሩት ዑመር ረዲየላሁ ዐንሁ ሰዎችን ኢሻ ያሰግዱና ወደ ቤታቸው በመግባት እስከ ሌሊቱ መጨረሻ ድረስ ይሰግዱ ነበር። ከዚያም ወጥተው የህብረተሰቡን ሁኔታ ይቃኙ። አላህ ሆይ የሙሐመድን ህዝቦች ልቂት በኔ እጅ አታድርገው ይሉ ነበር። ሰዎችንም ኑ አላህ ቀልባችንን እንዲያስተካክል እንዲያዝንልንና መከራን እንዲያነሳልን እንለምነው እያሉ በለመናቸው ወቅት አላህ ሆይ በደርቃት ጨርሰን በማለት በእጅጉ ይማጸኑ ነበር። ሁለተኛ አላህ ዝናብ ይሰጣቸው ዘንድ በተደጋጋሚ መለመን። ዑመር ረዲየላሁ ዐንሁ በየጊዜው ህዝቦቻቸውን ይዘው ወደ ሜዳ በመውጣት አላህን ይለምኑና የኢስቲስቃ ሰላት ይሰግዱ ነበር። አላህ ዝናብን ይደክላችሁ ዘንድ ከአላህ ምህረትን ለምኑ በማለት ያሳስቡም ነበር። ሶስተኛ በግምጃ ቤት ውስጥ የነበረውን የሙስሊሞች ሀብትና ንብረትም ይህንኑ አደጋ ለመከላከልና ለመቀነስ አውሎታል። አራተኛ በሌሎች ከተሞቻቸው ላይ ላሉ ሰዎቻቸውና ገዢዎች የእርዳታ እጅ እንዲዘረጉላቸው ጽፈው ነበር። ለምሳሌ የግብጽ ገዢ ለነበረው አምር ኢብኑ አልዓስ ረዲየላሁ ዐንሁ ጽፈውለት አምርም ዱቄት የተጫኑ 1000 ግመሎችን ዘይት የጫኑ 20 ጀልባዎችንና 5000 ያክል አልባሳቶችን ልከውላቸዋል። ሰዓድ ኢብኑ አቢ ወቃስና ሌሎች በተለያዩ ሀገራት ይገኙ የነበሩ ሙስሊሞች እርዳታ እጃቸውን ዘርግተዋል። ከዚህ የምንወስዳቸው ነጥቦች ፈተና በመጥፎ ሰዎች ላይ ብቻ አይደለም በደጋቆችም ላይ ከሰታል። በማንኛውም አደጋ ወቅት ከልብ በአላህ ሱብሃነሁ ወተዓላ መመካት ይኖርብናል። ለየትኛውም ችግር ትልቁ መፍትሄ ወደ አላህ ፊትን ማዞርና ለርሱ መተናነስ ነው። በክረምት ለበጋ በበጋም ለክረምት ወቅት ጠንክሮ መስራት ያስፈልጋል። አደጋዎች ሲከሰቱ ዘላቂ የሆነ ስልትና ስትራቴጂ መንደፍ ይኖርብናል። ለችግረኛ መድረስና መከራ ውስጥ ላለ ጆሮ መስጠትን ልምዳችንና ባህላችን ልናደርግ ይገባል። መሪዎች ከማህበረሰቡ ጋር በመተባበር አንድን ህዝብ ከደረሰበት ችግር ለማውጣት ትልቅ ኃላፊነት አለባቸው። አላህ ፈተና የተባለውን ሁሉ ያንሳሳ።
ነው።